በስሙ ወወልድ ወወል ወመንፈስ ቅዱስ አህዶ አምላክ አሜን ሰላም ለእናንተ ይሁን የክርስቶስ ቤተሰቦች እንደምንሰነበታችሁ እንደምንላላችሁ እንደምን ላይ ደርሳችሁ አሜን መጠበቅ ጠብቆ ለይሳትና ደ ቃና እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን አትለይምና እናቱ እናታችን ማምላክ ወላዲት አምላክ የተመሰገነችና ከፍ ከፍ ያለች አሜን ውድ ተከታታዮቻችን እንደምን አላችሁ እንደምን ይሳደረታችሁ አሜን ቸርነቱ በስቶልን የችን ሰዓትና ይችን ደቂቃ ለሰጠን አምላካችን ለእሱ ምስጋና ይድረሰው እያለን ቃና ዘገሊላ ምዕራፍ ሁለት ክፍል ሁለትን እይላችሁ ቀርብ ያለው በዲያቆን ሄኖክ ሀይሌ እንደተጻፈ እኔም ምህታችሁ ወለተ ስላሴ ይሳኮር እንደማቀርበው ትናንትና ምዕራፍ ሁለት ክፍል አንድን ነበር ያቀረብሁላችሁ ዛሬ የምንገናኝበት ርስ በቀጠሯችን መሰረት ቃና ዘገሪላ ሙሽሮች እነማን ነበሩ የሚል ነው እንግዲህ ቻናላችንን ሰብስክራይብ ላይክ ሼር ኮሜንት እያደረጋችሁ ላልሰሙ የእግዚአብሔርን ቃል እያሰማችሁ ቻናላችን አበረታቱልን ስል በሉ እግዚአብሔር አሳስባለሁ እግዚአብሔር አንደበቴን ተቆጣጥሮ ለእናንተም ሰሚጆሮ እንዲያድለን ለሁላችን የእሱ ቅዱስ ፍቃድ ይሁንልን መልካም ጊዜ ቃና ዘገይላ ምዕራፍ 2 ክፍል ሁለት ነው የቃና ዘገሊላ ሙሽሮች እነማን ነበሩ የቃና ዘገሊላ ሙሽሮች ስማቸው አልተጻፈም ወይም ደግሞ በመጽሐፍ ቅዱስ አጠራር በሌላ ቅጽልም በማዕረግም ስም አንድ ባለጸጋ አንድ በሽተኛ አንድ አይሁድ ሰው አንድ የጦር አለቃ በሚለው መንገድም አልተጠሩም ይህ ብቻ ሳይሆን ሙሉ ታሪኩ ውስጥ የሙሽራውና የሙሽሪቱ ማንነት የሚመለከት ምንም ነገር አልተጻፈም አንድ አንቀጽ ላይ ብቻ አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባን ከሰከሩት በኋላ ማነኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው የሚል አረፍተ ነገር እናገኛለን ሙሽራው ማን ብሎ እንደጠራውም እነሆ ከነገረው በኋላ ምን ብሎም እንደመለሰለትም አልተጻፈም በእርግጥም በማያውቀው የወይን ጠጅ የማያውቀውን የወይን ጠጅ ምን ነው አቆይኸው ተብሎ የተደነቀው ይህ ሙሽራ ምን ብሎ መልሶ ይሆን ግራ ተጋብቶ ይሆን ምንስ ምስጋናስ ከምን ተገኝ ምስጋናስ ምን ቸገረኝ ብሎ ባልጠበቀው የወይን መወደሱ ደስ ብሎ ተቀብሎ ይሆን ይህ ሁሉ ግን አልተጻፈም አንድ መጽሐፍት የቃናው ሙሽራ ማንነት ላይ የተለያዩ ከመላምትነት እስከ አንደኛ እስከ አደገኛ ክደትነት የሚደርሱ ሀሳቦች ጽፈዋል አንዳንድ መጽሐፍት ደግሞ የቃናው ሙሽራ ሀዋርያው ቀናተኛው ስሞን ነው ብለው ጽፏል የእኛ ቤተ ክርስቲያን ሊቃውንት ግን የሙሽራው አባት ከገሊላ ቃና የሆነ በማቴዎስ ወንጌል ምዕራፍ 21 ከቁጥር ሁለት የቤተ ክርስቲያን ሊቃውንት ግን የሙሽራው አባት ከገሊላ ቃና የሆነ ምዕራፍ 21 ከቁጥር ሁለት የናት ላይ ዘመድ እንደሆነ እና ስሙም ባልቲስ እንደሚባል የሙሽራው ስም ደግሞ ደኪማስ እንደሚባል ጽፏል ትርጓሚው በወንጌል ተአምረ ኢየሱስ ቅዱስ ኤፍሬም ሶሪያዊ ደግሞ የቃና ተጋባሽ እንግዶች ከሙሽራው ይልቅ ትኩረታቸው ምን እንዳሳሰበው እንዲህ ሲል ተናግሯል የጋኖችን በወይን ለሞላው ለእርሱ ለሰርግ ቤቱ ምስጋና ያቀረቡለት ስድስት ጋን አስደናቂ ወይን ውሃ ተለወጠ እንግዳ ብለው የጠሩት ንጉስ ራሱ ተነስቶ የወይን ጠጅ አቀረበላቸው በዚህ በእንግድነት የተገኘው ሰው እንዴት ይደሰት ይሆን አይኑን የሙሽራዋን ውበት ከመመልከት ላይ አንስቶ ወደ አንተ ይመለከታል ጌታችን ኮይ ምንኛ ችር እንደሆን ያያል ቅዱስ ኤፍሬም በመዝሙረ በንተ ድንግልና ስማቸው ባናውቀውም የቃና ዘገላ ሙሽሮች እስቲ እና እናድንቃቸው እነዚህ ሙሽሮች የሰርጋቸው ታሪክ የተጻፈው እንደ ሌሎች ሙሽሮች በጋ ብቻ ወል ሰነድ ላይ ሳይሆን ሁላችንም በአክብሮት በምንሳለመው በቅዱስ ወንጌል ላይ ነው ሰርጋቸው ታሪክም የምናዳምጠው እንደሌላ ሰርግ ዜና ሳይሆን ቆማቸው ስሙ ተብለን በምንሰማው ወንጌል ምንባብ ላይ ነው ከተጋቡ ከ ሺህ አመታት በኋላ እንኳን በቃና ዘገይ ላይ እየተባለ የሚዘመርላቸው እነዚህ ሙሽሮች ምንኛ የታደሉ ናቸው ድንግል ማርያም በጓዳቸው የተመላለሰችላቸው ወልደ እግዚአብሔር የወይን ጠጅ የጠመቀላቸው ከዋርያት አጃቢ የሆኗቸው ከፈጣሪያቸው የማይለዩ መላእክት በእሳት ሰረገላ የሰርግ ቤታቸውን የከበቡላቸው እነዚህ ሙሽሮች ምንኛ የታደሉ ናቸው የሰው ሀገር መሪ ወይም ዝነኛ ሰው እንኳን ከሰርጉ ሲገኝ እጅግ ይደሰታል ክብር ይሰማዋል ውለታም አድርጎም ይቆጥረዋል እግዚአብሔር እንግዳ የሆነላቸው ወላሊት አምላክ የተገኘችላቸው ሙሽሮች በእውነት ምንኛ ክቡራን ናቸው የኢየሱስ እናት በዚያ ነበረች ነጽ ሶስት አንድ ታሪክ ሲጀምር እንዲህ በሚል ቦታ እገሌ ነበረ ብሎ ከጀመረ የታሪክ ዋነኛ ገጽ ባህሪ እገሌ መሆኑን ለማወቅ የሥነ ጽሑፍ ባለሙያ መሆን አይጠበቅብንም ከህፃነታችን ጀምሮ ስንሰማቸው ባደግናቸው ትረቶችና ምሳሌያዊ ታሪኮች ብቻን እንኳን ይህንን መረዳት አያቅተንም የቃና ዘገሊላው ሰርግ ቤት ታሪክ በዋነኝነት ርስ ጉዳይ የመቤታችንም በመሆኑም አስቀድሞ እናትን በዛ ነበረች ብሎ በመጽሐፍ ለመረዳት እንችላለን ያን የመቤታችንን ከጌታችን አስቀድማ በዚያ መገኘቷን የሚያስረዳ ቢሆንም እንኳን ታሪኩ በተጻፈበት ምዕራፍ የመጀመሪያዎቹ ተከታታይ አረፍተ ነገሮች ባለቤት መሆና ቅዱስ ዮሐንስ የመቤታችን መኖር አስቀድሞ የጠቀሰው ያለ ምክንያት እንዳልሆነ ያስረዳናል በአራቱ ወንጌላዊ ከተጻፉ በርካታ ታምራት ውስጥ በቃና ዘገይላው ተአምር በስተቀር የኢየሱስናት በዚያ ነበረች ብሎ የሚጀምር ታምር የለም ቅዱስ ዮሐንስ ለዝርዝር ጉዳዮች ትኩረት የሚሰጥ ጸሐፊ እንደመሆኑ የመቤታችን ስም ያስቀደመው በዚህ ሰርግ ቤት መቤታችን እጅግ ወሳኝ ሚና የነበራት ስለሆነች ነው አንድ ሰው የመቤታችን ስምና የሚና አውጥቶ የቃና ዘሌላ ሰርግ ቤት ታሪክ ለማንበብ ቢሞክርም ትርጉም ሊሰጠው አይችልም አንዳንዱ ስለመቤታችን ቅድስት ድንግል ማርያም በወንጌል ላይ አልተጻፈም ይላሉ በመሰረቱ በወንጌል ስለመቤታችን በሚገባ ተጽፏል ከሁሉ የሚገርመው ደግሞ ቅዱስ ልቋስ ልቡና ኩላሊትን የሚመረምረውን የእግዚአብሔር መንፈስ ገልጦለት የመቤታችን ልቧን ሀሳብ ሳይቀር ሶስት ጊዜ ጽፏል መዝሙር ሰባት ከቁጥር ዘጠኝ ይህ እንዴት ያለ ሰላምታ ነው ብላ አሰበች ልቋስ ወንጌል ምዕራፍ አንድ ከቁጥር ሀያ ዘጠኝ ማርያም ግን ይህን ነገር ሁሉ በልቧ እያሰበች ተጠብቀው ነበር የልቋስ ወንጌል ምዕራፍ ሁለት ከቁጥር አስራ ዘጠኝ ከእነርሱም ጋር ወርዶ ወደ ናዝሪት መጣ የታዘዘላቸውም ነበር እናቱም ይህን ነገር ሁሉ በልቧ ተጠብቀው ነበር የልቋስ ወንጌል ምዕራፍ ሁለት ከቁጥር ሀምሳ አንድ በእነዚህ ጥቅሶች ላይ ቅዱስ ሉቃስ ሰለም መቤታችን ሐሳብ ጊዜ ሲጽፍ በሁለት ስፍራዎች መቤታችን በውጪ ወደሚደረገው እያየች ምንም ሳትናገር በልቧ ተጠብቀው ነበር ብሎ በልቧህ ያስ የልቧን ሐሳብ ብቻ የጻፈ ሲሆን በአንደኛው ግን በውስጧ ምን ብላ እንዳሰበች ሳይቀር ገልጾ ጽፎልናል ከዛ በፊትም ሆነ በኋላ ቤታችን የሚመለከቱ ብዙ ምራፎች በሚስጥር በግልጥም መጽሐፍ ቅዱስ ተጽፏል ነገሩን አልን እንጂ ስለ እርሷ በወንጌል አልተጻፈም ብሎ መከራከር የእርሷን ማንነት አለመረዳት ነው ወንጌል ክርስቶስ ከክርስቶስም ደግሞ የተወለደው ከመቤታችን ነው እርሷም ክርስቶስን ስትወልድ የወለደችውም ወንጌልም ጭምር ነው ትመስሊ ፊደል ወልድ ወልድ ወትወልዲ ወንጌል ወትወልዲ ወትመስሊ ፊደል ወትወልዲ ወንጌል ፊደልን ትመስያለሽ ወንጌልን ትወልጃለሽ እንዳለ ደራሲው የመቤታችን የወንጌል መጽሐፍ ምክንያት ናት ከእርሷም ሰው ሁኖ ባይገለጥ ኑሮ በወንጌልም አይጻፍም ነበርና ወደ ቀድሞው ነገራችን እንመለስና የቃና ዘገለያ ሰርግ ቤት ታሪክ ስለ መቤታችን ከተጻፉ የወንጌል ክፍሎች አንዱ ነው መቼም ይሁን የወንጌላዊ የዮሐንስ ወንጌላዊ ወንጌል ወንጌል አይደለም መችም የዮሐንስ ወንጌል ወንጌል አይደለም ካልተባለ በስተቀር ይህ ሁሉ ሰው የሚያየው እውነታ ነው የቃና ዘገይላ ታሪክ ለመጀመሪያ ጊዜ የተጻፈው እንደ ተአምረ ማርያም ባሉ ባላውልድ መጽሐፍ ላይ ሳይሆን ሳይ ባላውልድ ላይ ቢሆኖ ሆኖ ቢኖር ብዙዎች የፈጠራ ታሪክ ነው እንደሚሉ ጥርጥርም የለውም ለጠማማ ውሻ ውሃ ጠጣች ለተጠማ ውሻ ውሃ ጠጣች ስንል የሚያምኑ ሰዎች ውሃውን ወይን ጠጅ አደረገች ስንል ያምኑልና ማለት ዘበት ነው ሁኖም ይህንን ሁኖም ይህንን ታሪክ በወንጌልም ከወንጌልም በወንጌልም ከወንጌልም በዮሐንስ ወንጌል ያጻፈልን አምላካችን ክብር ምስጋና የድረሰው ወንጌላዊ ዮሐንስ መቤታችን የጠራበት መንገድ ሌላ እርሳችን ነው ማለት ነው ቅዱስ ዮሐንስ መቤታችን በዚህ ታሪክ መግቢያ ላይ የኢየሱስ እናት ብሎ ጠርቷታል ይሄ ከሐዋርያው በጻፈው ወንጌል ላይ ራሱንም ስም እንኳን አንድ ጊዜም ያልጠራ ትዑት ሰው ቢሆንም የመቤታችን ስም የጠራበት መንገድም እንዲሁ የምናልፈው አይደለም በወንጌሉም መቤታችን ስምንት ጊዜ አንስቷታል ዮሐንስ ወንጌል ምዕራፍ 2 ቁጥ1 ምዕራፍ 3 ቁጥ5 ምዕራፍ አንድ ከቁጥር አንድ ምራፍ ሶስት ምዕራፍ አራት እና ምራፍ አስራ ሁለት ምዕራፍ ስድስት ከአርባ ሁለት ምዕራፍ አስራ ዘጠኝ ከሀያ አምስት ምራፍ ሀያ ስድስት ሁለት ጊዜ ምዕራፍ ሀያ ሰባት ስምንት ጊዜም ሲጠራት ግን አንድም ቦታ ማርያም ብሎ በስሟ አልጠራትም የጠራት የኢየሱስ እናት እናቱ ብቻ ብሎ ነው እናቱ ብቻ ብሎ ነው ቅርበት ባይኖረው ኑሮ እንዳልንል ወንጌሉ ድንግል ማርያም በመስቀል ስር ለዮሐንስ ተሰጥቷት ተሰጥታው ከዚህ ሰዓት ጀምሮ ወደ ቤቱ ወሰዳት ይላል ዮሐንስ ወንጌል ምዕራፍ 19 ከቁጥር 27 ስጋዋን መላእክት ነጥቀው ወደ ሰማይ ሲወስዱትም አብሯት ተነጥቋል ይላል የሐዋርያ ስራ በወንጌሉ አስራ 14 ጊዜ ማርያም በሚሉ ስሞችም ስም በጻፈም አንድም ቦታ መቤታችን በስሟ አልጠራትም ነገሩን አልን እንጂ ስሟማ መጽሐፍ ቅዱስን መረምረው አምላክን ከወለደች ጀምሮ ከመላእክትም ወገን የሆነ ከሰዎች ወገንም እርሷም የሚጠሩበት መንገድ ሲቀይሩ አይተናል አምላክን ከመነጸነሷ በፊት ማርያም ሆይ እግዚአብሔር ፊት ጸጋን አግኝተሻልና ሲሉ የነበሩት መላእክት ከወለደች በኋላ ግን ህፃኑንና እናቱን ይዘህ ወደ ግብፅ ሽሺ ሲሉ እናገኛለን የልቋስ ወንጌል ምዕራፍ 1 ከቁጥር 30 የማቴዎስ ወንጌል ምዕራፍ ሁለት ከቁጥር 13 አክስቷ ኤልሳቤጥን ልትጠይቅ በሄደችበት ጊዜ የኤልሳቤጥ አለቻት እንጂ እንደ ዝምድናዋ ማርያም ብላ አልጠራቻትም የሉቃስ ወንጌል ምዕራፍ 1 ከቁጥር 43 የሆነበት ምክንያት ለድንግል ማርያም እጅግ ታላቅ ክብር ስሟ እናቱ የኢየሱስናት፣ የጌታናት፣ የአምላክናት የሚለው ስም ስለሆነ ነው አንዲት እናት የታወቀ የከበረ ዝነኛ ልጅ ካላት ከስሟ ይልቅ የገሌ እናት ተብሏል መጠራቷ የተለመደና ተገቢ ነው እመቤታችን የሰማይና ምድርን በእጁ ለሰራው ለገና አምላክ ለእግዚአብሔር እናቱ ሆናለች ስለዚህም ሐዋርያው በስሟ ከመጥራት ይልቅ በክብር ስሟ የኢየሱስ እናት ብሎ ሊጠራት ወደደ ይህ ቅዱስ ዮሐንስን የመላእክቱን የቅዱሳኑን የትውንፊትና ጉባኤ ኤፌሶን ውሳኔ ይዘን ከዛሬ ይዘን ዛሬም እኛ ማርያም ከማለት ይልቅ ወላዲት አምላክ እማ አምላክ እመቤታችን እመብርሃን እንላታለን የማያቋርጠው የመቤታችን ትትና ሌላው እርሳችን ነው የማያቋርጠው የመቤታችን ትትና መቤታችን በቃናው ሰርግ ቤት የተገኘችበት ምክንያት ከገሊላ አውራጃ ሰው በመሆኗ ነው ቅዱስ ገብርኤል ወደ እርሷ የተላከው ናዝሬት ወደምትባል ወደ ገሊላ ከተማ መሆኑ ይታወሳል የልቋስ ወንጌል ምራፋን ከቁጥር 26 እርሷም የሀገር ሰው በመሆኗና በደግነቷ በዚህ ሰርግ ቤት ተገኝታለች ወደ ሰርግ በመምጣቷ የምናስተውለው ትልቁም ነገር የመቤታችን ትትና ነው እመቤታችን እመቤታችን የፍጥረት ሁሉ ተለይታ ከፍጥረት ሁሉ ተለይታ ፈጣሪዋን ለመውለድ የተመረጠችበት አንዱና ዋነኛው ምክንያት ትትና ሆነው ወደቱት ትትና ወደትትና የተመረጠ ወደትትና መንፈሱም ትትና መንፈስም ወደ ተሰወረ ሰው እመለከታለሁ በማለት የተናገረው ሉል እግዚአብሔርም መቤታችንን ከሌሎች በላይ ሁና ያገኘበት አንዱና ዋነኛው ምክንያት ትትነዋ ነበር እርሷም ስትጸልይ የባሪያዊቱን መዋረድ አይቷንና ብላ ከአንስት አለም ለይቶ የመረጣት አምላክ በእርሷ ላይም ምን እንዳየ ብላ ከአንስት እንዳየ ብላ ተናግራለች ትንቢተ ኢሳያስ ምዕራፍ ሰባት ከቁጥር 15 የልቋስ ወንጌል ምዕራፍ 1 ከቁጥር 48 ቅዱስ ያዕቆብ ቅዱስ ያዕቆብ የያዕቆብ ግም የመቤታችን ትትና ከሌሎች እንደ አብርሃም እንደ ሙሴ እንደ መጥምቁ ዮሐንስ ያሉ ቱታን አበው ጋር ካስተያየነ በኋላ ነገር ግን ከምድር ላይ እንደ ማርያም ራሱን ዝቅ ያደረገ ሰው የለም በዚህ ምክንያት እንደ እርሷ የከበረ ማንም አለመኖሩም በግልጥ የሚታይ ነገር ነው ብሏል የሚቀጥለው ምዕራፍ ሁለት ክፍል ሶስትን በቤታችን የአምላክ እናት ሁና ፈጽሞ ያልተለወጠና የማይቋረጥ በሚል እስከምንገናኝ እግዚአብሔር ጊዜ እንዲሰጠን የእርሱ ፍቃድ መልካም ጊዜ ሆነላችሁ ወሰባት ለእግዚአብሔር ወላዱት ድንግል ወለመስቀሉ ክቡር አሜን ይቆየል ለውላችን